አዎ ብቻቸውን ናቸው ተብዬ ነው የመጣሁት። ዮኒ ፈልገን ነበር። ኧረ በአጼ በጉልበት ወረታው ተው ዮኒ፣ ምንድን ነው በመድኃኒዓለም ይብራ አይ ልጆች እዚህ መጥተው የእሷን ጓደኛ እየተናገረው ነው እያሉ ዛት ቦይፍሬንድ ነው ጅኒ ቆለጥ ይደበድባል አሉኝ። በአናት ተጠቅል አልኩት። አዎ እነሱ ናቸው የጻፉት ለአንተ። ቦይፍሬንድ ምናምን ይመታል። አይ ተዋቸው፣ እነሱ የጻፉት ዛክ ጅኒ ቆለጥ በአናት ተጠቅል ብለዋል። ሆን ይማኛ ቶቶቶ ዮኒ፣ እሱ ምንም እዚህ ውስጥ የለበትም። ስምን ማጠራምን እሱ ያለውም ኢትዮጵያ ነው። አንተ በምን ተገናኝታችሁ? ለምን ገደል አይገባም? ለምን ጨረቃ አይደለም ዮኒ። አሁን ቆይ ልንገርህ ዮኒ፣ አንድ ያዳምጠን። አንተ ሌላ ጊዜ እኮ ስታወራ፣ ቆይ ዮኒ፣ አንተ ሌላ ጊዜ የሆነ ነገር ስትል እኛ እናዳምጣለን፣ እንሰማሃለን። ብዙ ጊዜ ሰው እኛ የምንልን ስማ። ለምሳሌ አንተና ኪዱ የተጨቃጨቃችሁበት በጣም ቀላል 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 የሆነ ነገር ነው። ገብቶሃል? ቀላል በቃ በጣም በጣም ኢዚ የሆነ ነገር ነው። አለመከባበር ነው። ገብቶሻል? አይኖ እኮ አይኖ። ግን እሷ ደግሞ ፈልጋ ነበር ይዛል ታስረዳ። አልተቀበልኩም። ማርያምን ይሁን እንዴ? ለሌላው አይደለም። እኔ ቤት ቤታየሁ ልጠይቅሽ። ምንድን ነው የምንቀጣጣው? ሁለት ነገር ነው አይደለም? ኤልሹ እሱ ሁሉ ሁለት ነገር ነው። ያው ጥያቄና ትንተን ነው የምንቀጣጣው። ግን እግዚአብሔርን ይሁን እያ አሁን የአንተ እግዚአብሔር እንደዚህ በቃ እንትን አትበሉ፣ ተታረቁ። እሺ አይ እኔ ይብራብ ለመሰለች በኋላ የሚሰማትን ንግግር ምን በእናት አለቀሰችው። እኔ በእግዚአብሔር በእናት በቃ ፈጣሪ ኪዱ እኮ ምርጥ ሰው ናት። አንድ ሁለተኛ ነገር ደግሞ አንተን አንድ ቀን ተናግራ ማታቅምም ክፉን ብላ የዛን ቀን ለምን መሰለክ ያች አንድ ፌቨን አለ ጀርመን ያለች ልጅ ማለት ነው እያበላሸች ትፖስታታል። የዛው ጀርመን ያለ ፌቨ የምትባል እኔ ራሱ ፖስት አይነ ሁሉስም ፊቴን ጨፍልቀውት ሁላ አይኖ አንዳንድ ሰው እኔ አሁን ያንን እቀበላል። እኔ አሁን የሆነ ፎቶ የሆነ ቀይ ቲሸርት ያደረግኩትና የሆነ ጂም ቦታ አንተ ነበርክ የጂም ቦታ ራሱ ማለት ነው። ዮኒ ማርያም የሆነ አንድ ጊዜ ጂም እየሰራው እነ ከድር ምናምን እያሉ የዛን ጊዜ አብረን አንተ ገብተህ አውርተን በርቺ ስሪ ብላይ ማለት ነው። እሱም ፎቶ አንስቶ አፍንጫዬን አስፍተው ምናምን አንድ ደግሞ ቀይ ቲሸርት ለብሼ ላይቭ ላይ ፊቴን አበላሽ ተፖስቶ ቤታኔ ይሉኛል። እኔ ግን ምንም ቢፖስቱት ራሴን አውቀዋለሁ። ገባ? አይሰማኝም። አንተም የራስህ አለ፣ ኤርሹም የራሱ አለ። ሁላችንም ኮንቀይራለን። እሷ ደግሞ እልህ ነው። አሁን ባለፈውም እኔም ብላኛል ጀኔን ማለት ነው። ሌላ ቅጣት የለሽም ወይ ፍተር አትበይኝ አለችኝ። እልህ ነው አሁን እሱ ያዛ። ከሰው ጋር ግብ ግብ ነው። ገባ? ከአንተ ጋር አይደለም። ስትነግረኝ ምን አለችኝ? ጥሪ ላናግረው ላስረዳው አለች። ከዛ አንተ የዛን ጊዜ ደግሞ ወጣ መሰለኝ ከላይ ብለን ከዛ ውስጥ ሳናግረው ላስረዳው ሙሉ እንዲከነታቤታዩ ልንገር ሸልሽዬ፣ ምን ጠላት የምታናጁ ያለውን ስታደርግለት ያለውን እምቢ ካልሽ አንቺ ነሽ የደናለሽ። መሳቅ ነው ያለብሽ። ጠላት ሲመጣ ጠላትን ማሳፈር እንጂ ጠላት ገና ለገና ያበሽቀኛል ብለሽ ከፈራሽ መጫወቻ ነው የሚያደርግሽ። እያመጣ ተግባባ። ይህም ደግሞ አስረድቻታለሁ። እኔን እንደፈለጉ ቢያደርጉኝ እንዴ ወሸላ እኮ ቀጥለውልኛል። ይችን የምታል ወሸላ ሰጥተውኛል እኮ በደንብ አርገው በከለር ምንም አልመሰለኝ። ገባሽ? ማለት የምፈልገው ምንድን ነው፣ አንዳንዴ ማን ነው የሚበልጠው? እነሱ ናቸው ፋኖቹ ወይስ እኛ ነው የምንበልጠው? ዮኒ እግዚአብሔርን እያለቀሰች ነው በማርያም። እኔማ በዛ ደረጃ ማሳዘን እሷን አልፈልግም። በእናት በእግዚአብሔር በጣም ተሰማት። ባና ሲጀመር ሰው አውቆ ነው እንደዚህ የሚጽፍልክ የእሷ ባል እንዲህ ይላል። ኧረ ልጁ ጭራሽ የሚናገርም ሰው አይደለም። እንኳን አውቀው ነው እንጂ እነሱ ያሉትን ጭራሽ ጭራሽ ልጁ እንኳን የሚናገር እግዚአብሔርን ሰው ቀና ብሎ የሚያይሰዋል። ያው ኤልሹ በአካል ታውቀዋለች። በእውነት እንድትናገር ነው አውቀው፣ እሷ የሚጠሏት እንድትሰድባ እንድትጣ እና ይሁን እሷም ያሁን ካለው ነገር ራሱ ላስረዳው ነው ያለችው። አሁን ራሱ ላስረዳው አስገቡት ነው ያለችው። በእውነት እግዚአብሔርን ይሁን በእናት እሺ። ደግሞ ኪዱ ፒስ ናይት ጓደኛችን ናት። አብረን ተጫውተናል። አብረን ፏብረ በአንተ ምክንያት ራሱ ጉቶ ሲሰድባት ነው ያደረው። እግዚአብሔርን ምን ብሎ በእኔ ምክንያት ደግሞ ጉቶ ፖስቷታል። ፖስቷታል አሽቃባጭ ምን እያለ ከእሱ ጋር እየተጫወተ እንትን አረገችው ብላ እኔን ሁሉ ፖስቶኛል። እግዚአብሔርን በእናትሰደባት በእውነት እየሰደባት እሷ ምንም አትለው ምናምን እያለ ሲያቀሳስን ነበር ትናንትና። በቃ ትግባ በማርያም ሽሆኝ ላኪላት አለ የት አለች? ላኪ ልበላት። ሄዱ ጻፉላት።
ግን እናንተ እንዴት ናችሁ? በዚህ አጋጣሚ ዛሬ ፋ ብለሃል እንዴት ነው? አይ በሽሩባን ጸርተሻል። አንቺ ልጅ ግን በሰላም ነው? ነገር እየፈለግሽ ያምርብሻል። እንዲህ ያምርብሻል። አንቺ ዱቄት አስወር ቤታዩ እንደዚህ ስታደርገው ነው ግንባር ያላት የሚመስለው እንጂ እንደዚህ ሲሆን ግንባር የላትም። ቤታዩ አላየችውም። ሰማሽ? ቤታዩ ሂዴታለች። ቤታዩ እንትን ቴክስት እየጻፉ ነው መስ አይ ነው መልታ የታስካችልም እንዴ? ሴቶች ይችላሉ እያልኩ ጓ ስላል ነበር እንዴ? እቺ አንድ ሰዓት ትወልድ መልታ የታስካችልም ሽሩቤ ተመቸኝ። እኔማ ልፈተው ነበር። ይሁን ያስጠልቶ። ኧረ የፈታሽው ጊዜ ተፋታን፣ አብረን አንድ ላይ እንፋታን። ፎክስ ሞክን መሰልኩ ብዬ ላክሉ ነው የማስረክብሽ። ጻፍሽላት ቤታዮ፣ ይሄ ነው የሚያምርብሽ። አየሽ አይደለ? ይሄ ነገር አድርገሽው ነው እንደዚህ አሁን ያምራል። እመቤቴ ጸጉር እኮ ይመስል ሊያት አሁን ሰዓት እኮ እያስወጣኝ እኮ ነው በዚህ ላይቭ ላይ ስለሆንኩኝ ኤልሽዬ ኪዳ በእናትሽ ነይ በያት እኮ አይቻታለሁ። እሱ እኮ በቃ እኔ እንደዚህ ከእሷ ጋር መደባበር አልፈልግም አለ እኮ። በቃ እሱ ነው ያልኩት የነበረው እንጂ ምንም አላልኳት። ዳታ እኔ እኮ አምርሮ ራሱ እንትን ማለቱ እኔ ስላልሰማሁ አይነገራትም እንደዚህ ላ እንደዚህ ብሏል ማለት ነው። ቀጥ ብሏል እንደዚህ። አሁን በቃ ትመጣለች። ቀጥ ብሏል። ፖዝ አድርጋለች። እሱ እያወሩ ነዋ ከቤታዮ ጋር። ለዛ ካየሽ ቤታዮ እያወራቻል። ፋ ብለሃል አንተ ራሱ ዛሬ። ሆኑ ጸጉር ግን ተቆርጥ ከዋላት ነበረ። አዎ ተቆ አይ ታኛለች በደንብ እኮ ኑሩልኝ። ጃኬት ሳረግ ሰው ይወደኛል። ለምን እንደሆነ አለ። አዎ በተለይ አፈር ያለው በጣም ሙቀት አለው እንጂ ያምራል። የሆነ ፈር ያለው ጃኬት ነበረ። ፈር ያላቸውማ ብዙ አሉ። ትንሽ ብረዳ ሞቅ ያለ ብርድ ይምጣ። አሁን ብርድ ነው ወይስ እንዴት ነው? ወይ ብርድ እየመጣ ነው እየገባ ነው። ስስ ጃኬቶች አሉ፣ ከዛ ደግሞ ሞቅ ያሉ ፈር ያላቸው አሉኝ። ፈር ያለው እወዳለሁ እኔ ባይ ዘ ወይ አሉኝ። ትንሽ ራፐር ያስመስልላል። ሚጥ ሚጣዬ ኑሪልኝ። ታፕታፕ እያደረጋችሁ ፋ አረ እየተጨቃጨቁ ነው። ይብራ የኔ እኮ ስንት ነገር አውርተናል። አይ ትመጣለች። አረ በጣም እንትን ብሏት ነበረ። እሱ ሰደበው ምናምን ሲሏት አውቀው ነው ሰው ደግሞ ቆዮን እየትግባ አውቀው ነው ሰው አንተንም ቢሆን እንደዛ ሚልክ አውቀው ነው። እሷንም ደግሞ እዛ ጋር ገብቶ ማየት ነው። እኔ ስድብ አልተሳደብኩም፣ ግን ቦይፍሬንዷ ይገላል ምናምን አላሉኝም። እኔ ማኛው አይገርምም። በኢየሱስ መረ እሱ ኢትዮጵያ ከየት አግኝቶ ነው የሚገለል? ኖ ኖ ኖ ኖ ኖ ጡንቸኛ ነው፣ ጅኒ ቆለጥ ነው እባላለሁ። ለኔ አሁን ድሮን የማይፈራ ልጅን ጡንቻ ሊያስፈራሩ እመቤቴ ድረሽ። በጣም ነው የምትገርሙት። አንቺ አሁን አለው አለው የለሽም እንትን በሏት። ወይ ስልክ ማረረኝ። ዛሬ ደግሞ እንትን በሏት ላኩላታ። ኢንቫይት ላንች ይታይሻል። አሁን ጫት አለው እና ታውራ መታ ዮኒ ተረጋግታችሁ አውሩ። እሺ በማርያም አረ እኔ ጋ ጣጣ የለም፣ ግን የሆነ ነገር ካለች ጓ እንደምታይ ያለውን ነገር አስረዳት። ያለውን የመጀመሪያ ማስረዳው ነገር የለም ታውቃለች እንጂ ምንድን ነው ማስረዳት? ምንም አላልኳት ነው ማለት በሌላ ነገር ከዚህ በፊት
ለዛ ነው የተውኩት ታውቂያለሽ መደባበር ይላል አይ ቶኬ በቃ ተረጋጋ ይሆን አንተ ሞይ አይ የሆነ ነገር ካለ ግን ላኪ ላኪ ኢንቫይቴሽን ክፈቹ በሏትኝ አይ ቲንክ ለኔ ነው አፉላት ላንች ታይቻለች እንትኗን ወደ ልክ ያለው ያለች ነው ቀይስ ያንዲ ምንድነው ጽፉት እናንተ ደም ቤታን ቆይ አንዷ ጺጺ የምትባይ በማል ወሎ ሰፈር ቀነጡ አፓርትመንት አለ አረ አይነፋም እናቷ አንቺ ቀበሌ ቤት ያለች ነው ፊትሽ የሚመስለው ከይቅርታ ጋር ቀነጡ አፓርትመንት ሸጣለሁ ታያለች እንዴ ታይ እንጂ አይከብድም አይከብድም ገለቴ ወይኔ በኢየሱስ ስም አንቺ አልቅሳለች እግዚአብሔርን አዎ በቃ ይሁን በእናትህ እንዴ እኔ ፈታው እኮ ምንድን ነው የምትይኝ ቤታ አንተ ምን አፓርትመንት ላይ እኮ ገባ ቆይ ወተት ቤቱማ ላኪልኝ የት ነው ያለሽው ላኪልኝ ሽቲ ላክልሽ እሱን ላንብበው ባይሆን ቤታዩ ወተት ቤቱማ ቀርተው ጨረሱት የት ነው ቀርተው ጨርሰውታል ወተት ቤቱን በቃ አውሩ አውሩ ዮኒ አውሩ ላይክ አውሩ ምንም ላይክ ያለውን ነገር ጀስት አውሩ በማርያም ምንም የለም የፊልተር ነገር አለመስማማት ነበር ምንም ችግር የለውም ተባለ ኦኬ ፈታው ኮኝ ይዱ አንቺ ደሞ ምክንያትሽ ምናምን አትንጂ ነገር ያዙ ይልቀቁኝ ምልሶ አይደለም ምክንያቴ ፊል ለፊት የነበረ ነገር ነው ሌላ ነገር የለም አይደል በሌላ ነገር ተነጋግረን ማናቅ ምንም ኪዱ ሄደው ጽፈውለት ነው ኪዱ ይደበድብሃል ምናምን እያሉ ሄደው እየጻፉልኝ ነበር አሁን ለምሳሌ እኔና ቤታ ስንጣላ ኮሜንት አታንብቡ ምናምን ተባብለን ነበር አይደል ኦኬ ኮሜንት አታንብቢ ሲለኝም ነበር እሱ አይደለም ሶ አሁን እሱ ኮሜንት ሲጽፉለትም እሰይ ደግ አረገ እንኳን አይሉትም አይላቸውም እንዴ ለምን ጭራሽ እሱ ዘኪን አያውቀውም እንደማያውቀውም አውቃለሁ ግን እንደዚህ አይደለም ኦ የሆነት ቦይፍሬንድች ነው እንዴ አንተ ስትናገረው ልጁ ቦይፍሬንድ አረ ግን እኔ አንቋይ ሱንቶ እነሱ ስለሚያውቁ ነው ሲሪየስሊ በእውነቴ ነው እኔ መኖራን ቦይፍሬንድ ይኑራት አይኑራት ባለፈው ስለነበረ ወፊልም ይያለች በኔ ምክንያት ሰው ተለጥፎ ዘጋ ያንተ ሪካርድ ኦልዌይስ እንት ያንተ ላይቭ ሪካርድ ይደረጋል ከዛን ያንተ ላይቭ ሪካርድ አድርገውት የልጁን ፎቶ ለምን ይለጥፉታል ማጀረም ጥላን አንተ እንደዛ ስትል የልጁ አሁን ከዚህ በፊትም እንደዛ ነው ይሆን ያረጉትኝ የሆነ ነገር እየተወራ ለጥፈው የሱን ፎቶ ማለት ነው ልጁን ሲሰድቡት ነበር ገባ አንተ ደግሞ ቫይራል ላይ አንተ ቪዲዮ የሚወጣው ነገር ስትናገር ይወስዱና አንተን ይላሉ ከዛ ዛክ እንደተሳደብ ካርገው ለጥፈው ይፖስታሉ ገባ ልጁ ምንም አንተም አታውቀው ሱማ ያቀክ በመሃል ገባ ያንን ነገር ነው የደበራት እሷ ደግሞ ኦ አም ሶሪ በዛ ሆነ ሶሪ ለዛ ነው በጣም የደበራት እሱ ፓርት ነው በዛ ምድረ ከካክ ዲጋ ሁሉም ይሳደባል ሁሉ በእኛ ሲስድባችን ስድብ ብርቃችን አይደለም ሁሉ ነው የተመታችሁ አያችሁ አይደለ ሰው አስከፋችሁብኝ አዎ ያኔ ከፋት ነው በጣም ሶሪ እናቱ በእውነት በማል ልጁ መሰደብ አልነበረበትም ልክ ነሽ ስማማለውና አባታችሁ ኮመንቶች አረጋጉ የኔ ወዳጅ መስላችሁ ጣላት አትሁኑ አትሁኑ ዮኒ እግዚአብሔርን እየሰደባችሁ ነው ዮኒ ይያሉ እኔ ማለት ነው ዮኒ እንዴ አይ ቤታዮ እየረገጠች ነው የኔ ሆኑትን እንደማይናገሩኝ አቃል ስለዚህ አይደለም እኔ እንደሞ ምን እንዳሉ ልንገርክ ማለት ነው ዮኒ ያ ያወራነው ነገር በውስጥ አለ አይደለ ከዛ እሱ ጋር ገጣጥሞ ነው ያወሩት ከዛ እግዚአብሔርን እኔ እንዲሆነት እንዴ ለምን ብዬ ትግን ያልኩት ከዛ ግን መለስ አልኩኝና ግን እንዴ ለምን ይረግጠኛል ጓደኛው እኮ ነኝ ምናምን ብዬ ነው ቀዝቀዝ ያልኩት እንጂ ኮመንት ይሄን ዮኒ የምትሸወደው በምን እንደሆነ ታውቃለህ ኪዱ እንደማትሳደብ አውቃለሁ ለምሳሌ እኔ ጋር ሲጽፉልሽ የሆነ ነገር አለ ብለሽ ትኩረትሽን ይሰቡታል ያው አሁን ቤታ ኪዱ ዮኒ ማኛ ተናገረ አይ ኪዱ አትናገረኝ እኔና እዚህ በዛ ጉዳይ ምንም እኔ ፊልተር ማይሉ ሰዎች ጋር ገብቼ ሌላ ነገር መባባል አልፈልግም ያልኳቸው ከዛ ባህሉ አይደለም የሚል ነገር ተደጋግሞ እነዚህ የሚያስመስሉት ይሁን የትኛውን ፊልተር መሰለክ የፈኑን ነው ያ በሌላ ደግሞ እንዳስጡት እነዚህ እኮ ኮመተን ፈሳካል ምን ያመጣል ለጠፋ ምልሽ አሁን ለምሳሌ ለኪዱ መንገር ያለብኝ ያልተባልኩ ነው እንዴ ዮኒ ማኛ ወሸላይ ኪና ተብሎ እኮ ተለጥፏል አንቺ ስለፊት ደንቅቻል እንዴ ዮኒ ማኛ እኮ ሲገባ ምንም አይመስለኝም እኔ
የፈለጉትን እኮ መለጠፍ ይችላሉ። ማንም ግን በእኔ ምክንያት የሰው ሰው ለምን ይናገራሉ እንጂ እኔ ለምን አይዘቀዝቁኝም፣ ለምን አይገሉኝም? ምንም አይመስለኝም። ምክንያቱም አምኜበት ነው የመጣሁት። ሶሻል ሚዲያ ወይ ከበራቸው ኃይለኛ ግን ፎንቃ አለብሻል። አይ እኔ ምንም ቢሆን ምንም አሁን እኔ ባቀው ለምሳሌ ሞዴሬተር ነገርኝ እሱን እና በላሴ ሊቀርታ ንድልበት አሁን ልጁ አይታወቅማ ገብቶኛ ሊሆን ይደለኝ የፈለገው እኮ ግን ምክንያት ሰው ከመጣ ፎንቃ አለብሽ። እውነት ሞዴሬተር ሁላ አትስሌው መጀመሪያ ስምኛ ባይለኝ አለብሽ። እኔ ልንገራው አለበት በቃ ቀጥሪ ጃውሪ አለባት። ግራቂቷ አስከንቂ እስኪንቀጠቀጠ እንደምትወደው በዚያ ቦ አይ እሱ ብቻ እኮ አይደለም ያውሃላለሆን የሚናገር ሰው ምናምን እኮ ቢሆን ይበለው ትላለ። ጨርሰናል እኮ አሁን እሷ ስትላስ እንደፈለጉ ሲልሷል ምንም ያላለች በፎንቋ ግን ፓረ በለው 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 ላክ ዘብላክ ዘግዝካል። እሱ ብቻ ሳይሆን ኤልሹ በአካል አግኝቷል። እኔ ደግሞ አውርቼዋለሁ። በጣም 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 አንብል እንዴት ብዬ ነገር በጣም እግዚአብሔር እንዲህ ሰው ቀና ተለቀሰለት እኮ ጀለስ ከዚህ በላይ ራሱ ቦይፍሬንድ ልታደረጉ ነጠላ ጥቁር ለብሻ ዘግዝቄ ነው ማለት ነው። ፊልተር ትቀይሪያለሽ፣ አልፋታሽም። ለፊልተሩ እኮ አይደለም እዚህ ማለት ነው። እነዚህ እልህ ነው የሚያስነው ስለ ሶሻል ሚዲያ ለእኔ እኮ እዛ ነው። ለባለቤቱ አረዱት አይሆንብሽም። እና ደግሞ እነዚህ አሁን ኢንተርቴን ሁሌ ኢንተርቴን ሲሆን ደስ ይላል። አዲስ ቅጣቶች ብናመጣ ምናምን አላመጣም እሱን እሺ ካልሽ ነው ሌላ የምናመጣው። እሺ ተቀጣች እኮ መቼ ዕለት እኮ ተቀጣይ በጉልበት እኮ ቀጣናት በጉልበት እዚህ ፕሮሮ ላይ ተቀጣች። አንድ ነገር ልንገርሽ ኪዱ፣ በእውነት እውነቴን ነው የምነግርሽ። አንድ ነገር መጨነቅ ያለብሽ ቤታዮ ብትከፋ፣ ኤልሹ ብትከፋ ያንቺ ነው። አዎ አላየህም? አሁን ለምሳሌ ቤታ ኩርፋ ስትወጣ ያኔ ምናምን ለዛ ሰው ነው የምጨነቀው እንጂ ለኮሜንታሪያ ፊት ቀየረ አልቀየረ ደግሞ በአናቷ የተዘቀዘቀ መታ እችላለሁ። አሁን ለምሳሌ እኔ ሰው የሚፈልገውን አላርግለትም፣ በቃ አላርግለትም። እዚህ እኮ ነው ሰው የተገባባቸው ነው እኮ እሱ ነው እኮ ችግሩ። አሁን አንተ ድምፅሽ ያምርም ሳታስነቅለኝ እቺ ልታስነቅለኝ ነው? ፈጣሪ ድምፅሽ አያምርም ስላልከኝ ብቻ እዘፍናለሁ። ባለፈው ስዘፍን ተቃራኒ አድርግላት ሆኒ ተቃራኒ ምን ይሆንላት? ድምፅሽ ያምራል ዘፈኝ ነው። አረ ትቀጥላለች፣ ትቀጥላለች። አሁን ሰላም አሰላ የደስታና ጨዋታ እንጫወት ነው ችግር። እኔ ከሆኒ ሰደበ ሲሉ ስንላቸው ነበር። አሁን እስቲ ኪዱን ሰደባት የሚል ወፍ አታመጡ። እሰይ ያላቸው ቤታ መሳይ ኤልሹ መሳይ። ለምን አሁን አንድ ነገር ማላረግ ሆኔ የራስ የሆኑትን ሰዎች ፈጣሪ በሚያውቀው በውስጥ አውራል። ይልቁኑ ቤታዩ አንድ ነገር ልዘግብሽ በውስጥ ጽፌልሻለሁ ካላየሹ ብዬ። አይ አይቼ እኮ ዛሬ እኮ ፈታን አወራንበት እኮ ላይቭ ላይ ቅድም እያወራን ነበር። አሁን ልጁን ማስከሸሻ ገንዘብ ነው እያለች ነው ሮማን እንደምታየው ልጅ ማስከሰሻ። ስለዚህ ለቤታዮ ተባባሪ ናት ተብሎ ነው ስምሽ የሚጠፋው። እኔ ደግሞ ይሁን ይበሉ ነው የምለው፣ ይበሉ ቢከን። እኔ አሁን የናቲንም አውርቼዋለሁ ተደዋውለን። መጀመሪያ ላይ ሳስበው ከኪዱ ጋር ናቲ ነው ናቲ ነው ሄኖክ ናቲን ሄኖክን ስልክ ነው ናቲ አውርቼዋለሁ ምናምን። ግን ይሁን ምን መሰለቅ መጀመሪያ እሷ ልትጫወት የነበረው መጀመሪያ ልትጫወት የነበረው ከኢንድሪስ ጋር ነበረ። መጀመሪያ ከኔ ጋር ነው ጌም ልትጫወት የነበረው። ከዛ እኔ ምን አልኳት? አልችልም፣ ገብቷል፣ አልችልም። ከዛ እኔ አዲስ ነኝ፣ አዲስ ጊፍተራለሽ፣ አንቺ ጊፍተራልሽ፣ እኔ አልችልም ብዬ አቆምኩትኝ። ከዛ ጌም ከሌላ ሰው ጋር ብዬ ልጫወት ስልክ ሂዱ የሚያው ቅድም ተናግራ ነበረ፣ ተጫዋች አትፍሪ፣ ከሮሚ ጋር ልጅ በቃ እንጫወታለን አለ። በዛ ነው የማውቀው። ከዛ እሷ ከኢድሪስ ጋር ልትጫወት ነበረ። ከዛ እኔ ስመጣ በቃ ሀሳቧን ቀየረችና ወደ እኔ መጣኝ። እስከ ትናንትናው ሰዓት ድረስ የማውቀው ታሪክ የለም። ይሄ አሁን ያመጣችው ወሬ አላውቅም።
ትናንትና ነው የተናገረችው። ምን ኮፍያ ነው አንቺ ዱቄት? ዛሬ ነው የፈሰሰችው። ጋይስ አንዴ ይሄንን ሙሉ ቲንግ እናወራለን። ኮፍያ ነው። እናመሰግናለን። ተረጋግጥ። ቴንክ ዩ ሳርዬ ማር። ከዛ ከደብሉ በኋላ ላውራክ በደንብ እንድትንትንት። አሁንማ አዋራሻለሁ እኛ ደብል ስለሌለ በደንብ ነው የኛ ኪዱሽ። እስከዛ ስሞይ ከዛ ምንድነው ዛሬ አንተ ስትልክልኝ ደግሞ አንተ ነው ይላክልኝ አየሁት። እኔ ነኝ ላኩልኝ። ለምን እንደዛ መሰለኝ አላየሁ። እውነት ለምናገር ማርያምን አላየሁት። እመቤቴን ምን እንደው ማለት እኔ አሁን ገባሽ? እመቤቴን ነው የምልሽ። ሁለት አንበሳ አስቤልሽ ነበር የራሴን ማለት ነው። ችግር የለውም እሱ። አሁን ይሄ ነገር ስላለ ተባባሪ እንድባል አልፈልግም። ገባሽ? ይሄ ነው የሚደብረው። እሷ ነገሩን ሳታረግ በውስጥ ብታረገው መልካም። ምት ማረግ ከፈለገች ራሱ እንዲህ ሸወድኳቸው ለጠበቃ ረኩ ማለት ትችል ነበር። ነው አይ፣ እሷ ምን አለችኝ? እኔ አሁን እኔ የምጫወተው በቤቴ ነው አይደለ? በቤቴ ነው የምጫወተው። ማን የራሴን እሷን አላግዛት። እንደዚ ይረዳሻል ቤታዮ? እሱን ነው የምልሽ። ቅድም ጠየቅኩኝ እኮ 2000 ሰው ነበረ ስጠይቅ፣ ሁሉም ሰው ኮመንት ላይ እንዳለ ተጫዋች ተጫዋች ተጫዋች፣ ችግር የለውም። ምክንያቱም እሷም ከአንቺ ጋር ባትጫወት ከሌላ ሰው ጋር መጫወቱ አይቀርም ነበረ፣ አይቀርም ከኢድሪስ ጋር መጫወቱ አይቀርም። ሁለተኛ ነገር ደግሞ እኔ ሰው ጠርቻለሁ ምናምን፣ አሁን ሳምንት ሆኖ ቢነግሩኝ እሰርዘው ነበር። ገባክ? ትናንት አሚን ከራሷናት ሆን ብላ ያመጣችሁ ትናንት ነው የፖሰተችው እሷ ሆን ብላ። እኔ ዛሬ ነው እግዚአብሔርን ያየሁት። ያ እኔ ስልክልሽ ነው ያየሁት። ልክ ሲልኩልኝ አደራ የሆኔ ቤታዮ እንወዳታለን፣ ቃል በቃል ነው የምነግርሽ፣ ቤታዮ እንወዳታለን እንዳታቀሳስራት ብለው ሲሉኝ ቤታዮ ብዬ ጻፍኩልሽ እና ላኩልሽ ቪዲዮ። ለዛ አንተማ ገብቶ ሳትል ማድረግ ትችል ነበር እኮ ዮኒ። አሁን ደግሞ ሳስበው ምን ቁጭ ቤት ሳስበው፣ አንደኛ እኔ ምንም ያደረግኩት የለም በእነሱ መሀል አልገባውም። እኔ ራሴ ቤት ነው የምጫወተው። ራሴ ቤት እናስቀጥቅጣት፣ ያቺ ነካክ እናስቀጥቅጣት። ምን ትላላችሁ ቤተሰብ? እሷ ብዙ ጊፍተር አላ ዮኒ ከተቀጣለ። ኧረ ወፍ የለም የምን ሳክስ ነው ከበላ ነው የምጠብሰው ብላ እኮ መቅዶኒያን የጠበሰችው። ኧረ ሳክስማ ነፍ ነው እናውቃለን። አይ ብዙዎቹ የሀገር ልጅን ራሱ አስመጥተዋለሁ አንቺ ጋር ለማየት ያብቃሽ። ብሉ ዳይመንድ የሀገር ልጅ ምናምን አምጥቼ ነው ማስቀጠቅጣት። ዋች ዋች ለማየት አስር ምንድነው አስር አንበሳ አለኝ። የሆነ ሰውዬ አስር አንበሳ ሰጥቻለሁ ብሏታል። የሀገር ልጅን ብሉ ዳይመንድን አምጥቼ ባዶ ነው ማድረጋት። ዋች ባዶ መቤቴ ለማየት ያብቃሽ። ኤኒዌይስ በቃ እኔ ልናገር ለእኔ ቤተሰቦች፣ ቤታዮ በነገሩ የለችበትም። አደራ አደራ፣ ጌሙ የቆየ ነው፣ ስለዚህ ለረጅም ጊዜ የታሰበ ነው። ስለዚህ ቤታዮ የምትጫወተው ለፈን ነው፣ አለቀ። ትክክል ማርያም፣ እኔ እንደዛ ነው የማውቀው። ታሪክ የለም። እኔ ግን እኔ ጋር ስትግቡ ነው እንዴ ሁሌ የሚርባችሁ? ያልገባኝ ነገር የሚበላለሽ ቅድም እየበሉ ነበረ። ምን መጥቶባቸው ነው? ድርቅ መጣ እንዴ? ቅድም እቺ እንቁላል ሰርታለች ያቺ ዋ እኔ በልቼ ነው። አሁን አንተ እየበላክ አልነበር? ዋና ንኪሽ ወደ ተቀምነውእኔ ሲበላ እኮ እንዲህ ነው የሚበላኝ። እግዚአብሔር ስርዓት አለው ማለት ምን ይህ አረ በሙድ ነው መጠኑ እንዳታይበት በሙድ ላጥ ያደርጋታል። ዛሬ ጋይስ ያቺ ጎንደሯ ልጅ ዛሬ ነበር የቀጠርኳትኝ። የለችም፣ ኮሜንት ላይ አላየኋትም። የለችም፣ የራሴን ብቻ አስተዋጽኦ አደርጋለሁ። እሷ የለችም ልጅቱ ጋይስ፣ እና ምንም ማድረግ አልችልም። ትናንትና ምን ጊዜ አሁን ማሸነፍ አለብን። አሁን ከተሸነፋት የቤታዩን ወተት እያለቡ ነው እያሉኝ ነው እኔ ቤት። አንቺ ወተቱ አላለቀም እንዴ? አለ አሁንም አረ ከኪዱ እየተቀዳ ነው። ከኔ አልቆ የኪዱን አላየውም። ፈላ ከመሆኑ የተነሳ ላይን ጠብታ ነው የሚሆነው። የኪዱ ማ የኪዱ ወይ ያላወጣ በይ፣ በሌላ አሳዩ። ዛሬ የለቀቀችውን ቪዲዮ አሳዩ። በማርያም ኤልሹም ካልሽ ነብሴ አጠፋሽ እንዴ? አይ አላጠፋሁም። ሂጂ ኤልሹ፣ በእግዚአብሔር በሌላ ስልክሽ አሳይ። እኔ በዚህ ከማሳዩ ሂጂ፣ ማየት አለብኝ።
አይን ነጥብ ነው ያልከው? ነጥብ አላይ እንደዚህ እንትን ያስረግዛል ማለት አሁን ነው። ቆይ ይኸው ረበየስ አረ ጆካ ነው የማን እግዚአብሔርን እንዴ ዛኪ መቼ ያንዴ ነገሩት ይሆን እንዴ? አይሰው ዛኪ መቼ አባቴ ተንከባከቦ ይጠቅማል። ልጅ እሱ በሱ ዘፈን ነው እንዴ ለቀኩት? አረ እኔ ነኝ የከፈትኩት እዚህ ቲክቶክ አለ ስለሰኝ አስልሰው ነበር እነዚህ የተመቱ ነው። 16 አበባ እየሄድን እየሄድን አሁን ካሸነፍን ዮኒ ይቀጣል፣ እንቀጣለን። አሁን መቀጣት 11 እየሄድን እየሄድን 12 ሁለት ይቀራል። የኛው ቡም ሻካላካ ሞልተናል። እንዴ ለቤት ደብል ያቀረብልሽ ነው እኔ ቤት ሂዱዬ፣ ደብል ሂዱ። ሰምተሻል? የኔ የድሮ ጓደኛ ያለች እማታረጅ ልጅ ኤዥያን እሷን አየሁ። ሊዱ ግላብ አለን ቤት እንዲመጣልአንድ ጋላክሲ ይሰራልናል። ውዴ እኔ ቁም ነገረኛ አደረገችውን ልንገርህ። አንድ ቺ ልጅ ከዱባይ ኢትዮጵያ ልትሄድ ስትል ሳንቲም አታ ምናምን ነገር የሆንዬ ቃል እገባለሁ እችን ሴት ኢትዮጵያ መሄድ ከፈለገች እኔ ነኝ ትኬት። ኧረ ጉድ በላ! ኧረ ተበላ! ደርሰናል ሳልጨርስ አንድ ደብል ደርሰናል። ቤተሰብ ደርሰናል እና ቴንክዩ ማሪ ቆርጣ በስነ ስርዓት ቆርጣ ቁም ነገረኛ ነገ ዝፋን ጨዋታ ነው። እኔ ከነገ ወዲያ ነው ጋይስ። ቴንክዩ አመሰግናለሁ። እሺ እኔማ ወተት መጠጣት እኮ አቆምኩ እድሜ ለቤት ታዩ እኔ ራሱ ቦሌ ወንዶች እኮ በቃ ተጠምቷል። የዱባይ ጀለሴ በጣም የሚመጣ ኑርልኝ። ደርሰናል ቤተሰብ አቁምኩኝ። እነ ማፊ ጠጥተው ጨረሱት። ያለቀበትማ ይብራብኝ። እንደ ማፊ ግጥም አድርጎ ነው የጠጣው አይቼዋለሁ። ወይ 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 የማፊ ግን ይሰቀጥጣል። ደስ አይልም። ወይኔ ይሁን አይተዋል። ማፊ አይተዋል ወይ? ያላክልኝ ሰው የለም ወይ መስፍኔ? አረ ደርሰናል ደርሰናል። ማሸነፍ አለብን እና ኪድሻ እንዳይደብረሽ ጆርዬ። እሺ ላክሻ ፋሚሊ ነው በቃ። እግዚአብሔርን ዮኒ በቃ እኔ ከአንተ መወደው ይህ ነገር ነው በቃ። አረ እኔ እኮ አልሰግጥም እናቱ አይደለም እግዚአብሔር። እንደ ሌላው የእንትና ልጅ ጉድሽን ነው የማወጣው ምናምን። አረ በመድኃኒዓለም ተይ ቤታ እንዳትነቂ። ያረ ቤታ በማርያም ንቀው፣ ቤታ ንቀው። አረ አልነቀልኩትም። አረ እኔ ቤተሰቦች የት ሄዳችሁ ነው? እኔ ብቻ ነኝ እኮ ከነሱ በታች ያለሁት። ዜና ጽ ቴንክ መጣሁ፣ ተመልሻለሁ። አረ ቤተሰብ ያዙልኝ ጋይስ። የኛዎቹ ዴቪድ ማሸነፍ አለብንላኩለብ ጨንቀኝ። ቴንክ ዩ። አረ ወይኔ፣ አረ ወይኔ፣ ደርሰናል ደርሰናል። ፋ ስናይፕ እንዳያረጉ ስናይፕ ስናይፕ ደብል የስ እዚህ ጋር ወይኔ። ታይመር እኛ ቤተሰብ ያረጋችሁት አንቺ የኛ ሰዎች ናቸው ያረጉት። ለምንድን ነው አረ አሁንም ታይመር ጨምሩ። አደራ አደራ። እንዴ የኔዎች የት ሄዳችሁ? ዲ ተፋልጠን ያሸነፍ ነው። ቴንክ ዩ ላ ላ ላ ኦ ማይ ጋድ
ቴንክ ዩ ዳኒ ካለፈ በኋላ ወይኔ ከነጎዲያ ትልካለሽ እንዴ የኔ ሚጥሚጣ